ሰላም ጤና ይስጥልኝ እንዴት ናችሁ የአቦጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን ለወራት አሊያም ለአመታት የለፋችሁበት የዩቲዩብ ቻናል መኒታይዝ እንዳይሆን የሚያረጉ 5 ምክንያቶችን ይዤላችሁ መጥቻለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እሺ የቻናላችን ቤተሰቦች ዛሬ እንግዲህ በርካታ የቻናል ተከታታዮች በኮሜንት ላይ ጠይቃችሁኝ ነገር ነው ይዤላችሁ የመጣሁት መኒታይዝ ከማዛችን በፊት ወይም ደግሞ የመኒታይዝን ፎርም ከመሙላታችን በፊት ቻናላችንን እንዴት ነው ማስተካከል ያለብን ምን ነገሮችን ማየት አለብን ብላችሁ ጠይቃችሁኛል እኔም ዛሬ ቻናላችሁ መኒታይዝ እንዳይሆን ሊያረጉት ከሚችሉት 5 ዋና ዋና ምክንያቶችን ይዤላችሁ መጥቻለሁ ይሄን ቪዲዮ ካያችሁ በኋላ 100% እርግጠኛ መሆን ትችላላችሁ ቻናላችሁ መኒታይዝ እንደሚሆንላችሁ በጣም ቀላል ስቴፖች ናቸው ምንም አዲስ ነገር የምትጨምሩት የለም ሴቲንግስ ገብታችሁ አጀስትመንቶችንና የሚጻፉ ነገሮችን ብቻ ነው እናስተካክለው በጣም ቀላል ስቴፖች ነው ያሉት አሁን ወደ ጉዳያችን እንገባለን አሁን የመጀመሪያውና ቻናላችሁ መኒታይዝ እንዳይሆን የሚያረጋው የመጀመሪያው ምክንያት አሳያችኋለሁ የመጀመሪያው ምክንያት በጣም ኢዚ ነው እዚህ ጋር ያላችሁ የቻናላችሁ ሆም ፔጅ ላይ ተመጡና እዚህ ጋር ቪዲዮ ፕሌሊስት ቻናልስ እና የሚሉ አሉ ከዛ በኋላ ምን ላይ እንመጣለን እዚህ አባውት የሚለው ቦታ ላይ እንመጣለን ይሄ አባውት የሚለው የዲስክሪፕሽን ቦክስ ነው እንደምታዩት እዚህ ጋር ዲስክሪፕሽናችንን ነው የምንጽፈው እዚህ ቦታ ላይ ምንድነው የምናረጋው የቻናላችሁን አጠር ያለ መግለጫ ነው የምትሰጡት ለምሳሌ እኔ በዚህ ቻናል ላይ እናንተ ሁላችሁም እንደምታውቁት ሰብስክራይበሮቼ እዚህ ቻናል ላይ የካሜራ ቱቶሪያሎችን የዩቲዩብ ቱቶሪያሎችን እንዲሁም የጤና መረጃዎችን ነው እዚህ ለቻናል ላይ የምለቀው ሁላችሁም እንደምታውቁት ስለዚህ ቻናሌ ምንድነው ማለት ነው ስለ ቻናሌ አጠር ያለ መግለጫ እዚህ ጋር አስቀምጣለሁ ማለት ነው እንደምታዩት እኔ በሁለት ቋንቋ ነው የጻፍኩት በእንግሊዘኛና በአማርኛ ነው የጻፍኩት ስለዚህ እናንተም በመትፈልጉት ቋንቋ ቻናላችሁ አላማው ምንድነው የሚሰራው ነገር ምንድነው የሚለውን ባጭሩ ትገልጹታላችሁ ማለት ነው ለምሳሌ የግለሰብ ቻናል ከሆነ ግለሰቡ ምንድነው የሚሰራው በዚህ ቻናል ማስተላለፍ የፈለገው መልእክት ምንድነው የሚሰራቸው ቪዲዮዎች ምንን ይመለከታሉ የሚለውን አጠር ያለ መግለጫ ነው እዚህ ጋር የምጽፉለት YouTube ይሄን ነገር እንድትሞሉ በጣም ይፈልጋል ምክንያቱም ቻናላችሁን በሚገመግምበት ሰዓት ቻናላችሁ ስለምን እንደሆነ ማወቅ ይፈልጋል ምክንያቱም ብዙ አይነት ጋይድላይኖች አሉት YouTube ብዙ አይነት ህጎች አሉት ለምሳሌ እናንተ የምትለቋቸው ቪዲዮዎች አድቨርታይዚንግ ፍሬንድሊ መሆን አለባቸው ወይም ደግሞ የምትሰሩት ቪዲዮ ለማስታወቂያ ሚስማማ መሆን መቻል አለበት ማለት ነው ስለዚህ የቻናላችሁን ኦቨርኦል ዲስክሪፕሽን ወይም ደግሞ አጠቃላይ መግለጫ YouTube እንድትጽፉለት ይፈልጋል ማለት ነው 4 መስመር ሊሆን ይችላል 2 መስመር ሊሆን ይችላል እናንተ ቻናላችሁን የሚገልጸውን ነገር እዚህ ጋር ታስገቡለታላችሁ ማለት ነው ይሄ በጣም ቀላል ነው አሁን ደግሞ ሁለተኛው ቻናላችሁ መኒታይዝ እንዳይሆን ምክንያት ሊሆን የሚችለውን ነገር አሳያችኋለሁ ሁለተኛው ምንድነው ያው በጣም ቀላል ነው አንድ ቪዲዮአችሁን ትከፍቱታላችሁ ለምሳሌ የኔን ቪዲዮ በምሳሌ ላሳያችሁ አሁን ይሄ በቅርብ ጊዜ ለቀኩት አንድ ቪዲዮ ነው ዩቲዩባችንን እንዴት ከፌስቡካችን ጋር ሲንክ ማድረግ እንችላለን የሚል ቪዲዮ ነው እንደምትመለከቱት አሁን ቪዲዮአችንን ከፍቻለሁ ቪዲዮ ላይ ወርታች ዝቅስ እናረጋው እዚህ ጋር የቪዲዮአችን ዲስክሪፕሽን አለ ይሄ ቦታ ምንድነው የሰራችሁት ቪዲዮ ወይም ደግሞ አሁን የለቀቃችሁት ይሄ ቪዲዮ ምንድነው የሚመለከተው ወይም ደግሞ አላማው ምንድነው ስለምንድነው የሰራችሁት የሚለውን ነገር ዲስክሪፕሽን መጻፍ አለባችሁ ወይም ደግሞ ገለጻ መጻፍ አለባችሁ ለምሳሌ ቀድም እንዳልኳችሁ አሁን እዚህ ጋር የኔ ይሄ ቪዲዮ የለቀቁት ቪዲዮ YouTubeን እንዴት ከFacebook ጋር ኮኔክት አድርገን ሰብስክራይበሮቻችንና ዋቻውራችንን መጨመር እንችላለን ነው የሚለው ስለዚህ እሱን የተመለከተ ገለጻ እዚህ ጋር መጻፍ አለብኝ ማለት ነው እንደምታዩት እዚህ ጋር how to connect YouTube channel with Facebook ምናምን ይሉ ዲስክሪፕሽን ጽፌለታለሁ በአማርኛም እዚህ ጋር YouTubeአችንን ከFacebookአችን ጋር እንዴት በቀላሉ መገናኘት እንችላለን እንዴት ቻናላችንንስ ማሳደግ እንችላለን የሚል ጽሑፍ አለበት YouTube አሁንም ቀደም እንደ about me እንደሚለው page እንዳልኳችሁ የቪዲዮአችሁንም ዲስክሪፕሽን እጅግ በጣም ይፈልጋል ምክንያቱም አንዳንድ ሰዎች ቪዲዮን ከማየታቸው በፊት ዲስክሪፕሽኑን የሚያነቡት ይሄ ቪዲዮ ስለምንድነው የሚያወራው ስለምንድነው የሚገልጸው የሚለውን ሰዎች ያነባሉ ስለዚህ YouTubeም እናንተ የለቀቃችሁት ቪዲዮ ስለምን እንደሆነ አላማው ምን እንደሆነ ማወቅ ይፈልጋል ማለት ነው ለምሳሌ እኔ የሰራሁት ይሄን ቪዲዮ በአማርኛ ቋንቋ ነው YouTube አማርኛ ቋንቋውን በጽሑፍ ባስቀምጣው ትራንስሌት አድርጎ ሊያነበው ይችላል ወይም ደግሞ ሊያውቀው ይችላል ግን ድምጽ ስለሆነ ድምጽን ለማወቅ በጣም ስለሚያስቸግር በእንግሊዘኛ ወይም ደግሞ በአማርኛ ዲስክሪፕሽን ቦክስ ላይ በጽሑፍ መጻፍ አለብኝ ማለት ነው ስለዚህ በጣም ቀላል ነው እንዴት አድርጋችሁ እንደምትከቱት አሳያችኋለሁ በጣም ባጭሩ እዚህ ጋር ቪዲዮአችሁን ከከፈታችሁት በኋላ በYouTube ስቱዲዮ ሊሆን ይችላል በሞባይላችሁም ዲስክሪፕሽን የሚል ቦታ አለ ወይም ደግሞ ቪዲዮ ዲቴል የሚል ቦታ አለ እሱ ጋር መታችሁ እዚህ ጋር መጻፍ ነው ማለት ነው
በጣም ቀላል ነው። ስለዚህ ይሄንን ቦታ የያንዳንዱ ቪዲዮአችሁን ዲስክሪፕሽን በጣም ረጅም መሆን አይጠበቅበትም። በጣም አጭር ሊሆን ይችላል። ለምሳሌ የቪዲዮአችሁን የሰጣችሁትን የቪዲዮ ታይትል ሊሆን ይችላል የምትጨምሩት። ስለዚህ በጣም ቀላል ነው የያንዳንዱ ቪዲዮአችሁን ዲስክሪፕሽን ገብታችሁ መጻፍ እጅግ በጣም ያስፈልጋል ማለት ነው። ሶስተኛውና ዋናው የዩቲዩብ ቻናላችን መኒታይዝ እንዳይደረግ የሚያረጋው ምክንያት አሁን አሳያችኋለሁ። ሶስተኛው ምክንያት የሚሆነው ምንድነው? የኮፒራይት ችግር ካለበት ነው። ቻናላችሁ ላይ የናንተ ያልሆነን ድምጽ ወይም ደግሞ የናንተን ያልሆነ ቪዲዮ ተጠቅማችሁ ፖስት ያረጋችሁት ቪዲዮ ካለ ያው ዩቲዩብ ራሱ ወይም ደግሞ የቪዲዮ ባለቤት ኮፒራይት ክሌም ወይም ደግሞ ኮፒራይት ስትራይክ ያስልክባችኋል። አንዳንድ የቻናል የተከታዮች ኮፒራይት ክሌምና ኮፒራይት ስትራይክ ምንድነው ልዩነቱ ይላሉ ይጠይቁኛል። እሱን አሁን በደንብ አብራራላችኋለሁ። ኮፒራይት ክሌም ማለት ለምሳሌ እናንተ የአንድ ሰውን የሙዚቃ ስራ ወይም ደግሞ አውዲዮ ወይም ደግሞ ድምጾችን የናንተ ቪዲዮ ላይ ከታችሁ ቪዲዮ ከሰራችሁና አብያንንም ቪዲዮ ዩቲዩብ ላይ አፕሎድ ካረጋችሁ ያ ሰው ኮፒራይት ክሌም ያረጋግባችኋል ማለት ነው። ምክንያቱም የዛ የድምጽ ባለቤት ወይም ደግሞ የዛ የሙዚቃ ባለቤት ስለሆነ ከሱ ፍቃድ ውጪ የሱ ሙዚቃ ወስዳችሁ ስለተጠቀማችሁ ኮፒራይት ክሌም ያረጋግባችኋል ማለት ነው። ኮፒራይት ስትራይክ ደግሞ ምን እንደሆነ ልንገራችሁ። ኮፒራይት ስትራይክ ማለት ደግሞ እዚህ ጋር እንደምትመለከቱት የአንድን ሰው የቪዲዮ ስራ ከባለቤቱ እቁና ውጪ ወይም ደግሞ ከባለቤቱ ፍቃድ ውጪ ወስዳችሁ እናንተ ቻናል ላይ ፖስት ካረጋችሁ ያ ሰው ያንን ቪዲዮ እንዲያጠፋለት ለዩቲዩብ ያመለክታል። ዩቲዩብ ደግሞ ያንን ቪዲዮ የሱ ባለቤትነቱ የሱ እንደሆነ ካረጋገጠ በኋላ ያንን ቪዲዮ ከናንተ ቻናል ላይ ሲያጠፋው ኮፒራይት ስትራይክ ይባላል ማለት ነው። በዚህ አይነት መንገድ ለተከታታይ 4 ጊዜ የሰው ቪዲዮ እየወሰዳችሁ ቻናላችሁ ላይ አፕሎድ የምታረጉ ከሆነ ዩቲዩብ 4 ጊዜ ኮፒራይት ስትራይክ ይልክባችሁና ቻናላችሁን ይዘጋባችኋል ማለት ነው። አንድ ኮፒራይት ስትራይክ የተላከባችሁ ቪዲዮ ወይም ደግሞ የጠፋባችሁ ቪዲዮ ኤክስፓየርድ ለማድረግ 3 ወር ይፈልጋል ማለት ነው። ኮፒራይት አንዴ ከተላከባችሁ በኋላ ከ3 ወር በኋላ ኤክስፓየርድ ያደርጋል ማለት ነው። ስለዚህ ኮፒራይት ስትራይክ እንዳይመጣባችሁ በጣም መጠንቀቅ አለባችሁ። ከዛ ሰው እቁና ውጪ የሰው ቪዲዮ ወስዶ ፖስት ማድረግ አያስፈልግም ማለት ነው። አሁን ደግሞ ስለ ኮሚኒቲ ጋይድላይን ስትራይክ ደግሞ ልንገራችሁ። የኮሚኒቲ ጋይድላይን ስትራይክ ማለት ማንም ሰው ወይም ግለሰብ ሳይሆን የሚልክባችሁ ዩቲዩብ በራሱ እናንተ ላይ ኮፒራይት ስትራይክ ይልክባችኋል ማለት ነው። ይህ ኮሚኒቲ ጋይድላይን ስትራይክ የተባለው ነገር ምን እንደሆነ ደግሞ አሁን ልንገራችሁ። ኮሚኒቲ ጋይድላይን ስትራይክ ማለት ዩቲዩብ የራሱን ማህበረሰብ ወይም ደግሞ ኮሚኒቲውን ካላስፈላጊ ቪዲዮዎች የሚጠብቅበት መንገድ ነው። እዚህ ጋር የምትመለከቷቸው ዝርዝሮች የኮሚኒቲ ጋይድላይን ስትራይክ ሊያስልኩባችሁ የሚችሉ ምክንያቶች ናቸው። ለምሳሌ አልፎ አልፎ አንዳንዱ ልንገራችሁ። ለምሳሌ እዚህ ጋር ስፓም የሚል አለ። ስፓም ቦታ ላይ ወረድስትሉ እዚህ ጋር እንደምታዩት ፌክ ኢንጌጅመንት ይላል፣ ወይም ደግሞ የውሸት ቅርርቦች መፍጠር። የውሸት አካውንት እየከፈታችሁ ሰብስክራይብ አድርጉኝ ሰብቱ ሰብ ምናምን የሚባሉ ነገሮችን የምታደርጉ ልጆች ስፓም ውስጥ ይገባባችኋል ማለት ነው። ከዛ በኋላ በተደጋጋሚ ይህን ነገር ስታደርጉ ኮሚኒቲ ጋይድላይን ስትራይክ ይላክባችኋል ማለት ነው። እዚህ ጋር እንደምትመለከቱ ደግሞ ሴንሴቲቭ ኮንቴንት ይላል። ሴንሴቲቭ ኮንቴንት ከሚለው ታች ስትመጡ እዚህ ጋር ኑዲቲ ወይም ደግሞ ሴክሹዋል ኮንቴንት ይላል። የራቁት ፎቶችና ሴክሹዋል ነገሮችን ዩቲዩብ ላይ ፖስት የምታደርጉ ከሆነ የኮሚኒቲ ጋይድላይን ስትራይክ ያስልክባችኋል ማለት ነው። ወረድ ስናደርገው ደግሞ እዚህ ጋር እንደምትመለከቱት ቫዮሌንስ ኤንድ ዳንጀረስ ኮንቴንት ይላል። ይህ ማለት ምን ማለት ነው? አደገኛና ወይም ደግሞ ሃራስመንት ነገሮችን፣ ለምሳሌ የሴቶችን ዝቅ የሚያደርጉ ነገሮች፣ ሰዎች ራሳቸውን ሲያጠፉ ላይቭ የሚቀረጹ ነገሮች ወይም ደግሞ የተጎዳ ሰውን ላይቭ ማሳየት፣ ፕላስ ደግሞ ሄትፉል ስፒች ደግሞ አለ እዚህ ጋር እንደምታዩት የጥላቻ ንግግሮች ወይም ደግሞ ሰዎች ራሳቸውን ሲያጠፉ ሱሳይድ ሲያደርጉ ኢንጁሪ ወይም ደግሞ ጉዳቶችን ምናምን ያለ ኤጅ ሪስትሪክሽን ወይም ደግሞ የእድሜ ገደብ ሳሰጡት ካስቀመጣችሁ የኮሚኒቲ ጋይድላይን ስትራይክ ይላክባቸዋል ማለት ነው። ይህም ማለት ምን ማለት ነው? እዚህ ጋር እንደምትመለከቱት ዩቲዩብ 4 ጊዜ የኮሚኒቲ ጋይድላይን ስትራይክ ይልክባቸዋል። ከዛ በኋላ መጨረሻ ላይ አሁንም ማትማሩ ከሆነ ቻናላችሁን ኮምፕሊትሊ ይዘጋዋል ማለት ነው። ስለዚህ ኮፒራይት ስትራይክ እዚህ ጋር እንደምትመለከቱት 4 ጊዜ ይታገሳቸዋል። ኮሚኒቲ ጋይድላይን ስትራይክንም 4 ጊዜ ይታገሳቸዋል ማለት ነው። ስለዚህ እነዚህ ነገሮች አልፋችሁ ከተገኛችሁ ቻናላችሁ ይዘጋል ማለት ነው። ሌላው ደግሞ 2 ወይም ደግሞ 3 ኮሚኒቲ ስትራይክ ያለባችሁ መኒታይዝ ብታዙት አይቀበላችሁም።
ምክንያቱም ህግ እየጣሳችሁ ስላላችሁ እነዚህ ነገሮች ኤክስፓየርድ ካረጉ በኋላ ወይም ደግሞ ኤክስፓየርድ እስከሚያረጉ 3 ወር ይፈጃል ብያችኋለሁ ቅድም ከ3 ወር በኋላ ነው አፕላይ ማድረግ የሚጠበቅባችሁ ማድረግ ትችላላችሁ ግን በጣም በርግጠኝነት አይቀበላችሁም እናንተ እነዚህ ነገሮች ባዶ መሆናችሁን ካያችሁ በኋላ ነው ሞኔታይዝ ማዘዝ ያለባችሁ ማለት ነው አምስተኛው የዩቲዩብ ቻናላችሁ መኒታይዝ የማይሆንበት ምክንያት ምንድነው? አድሰንስን በተመለከተ ነው። አድሰንስ ሁላችንም እንደምናቀው ዩቲዩብ ላይ የምንለቀው ቪዲዮ ገንዘብ ሲሰራ ገንዘቡን የሚልክልን ድርጅት ነው አድሰንስ የሚባለው ድርጅት። ምንድነው አድሰንስን የተመለከተው ጉዳይ? በአንድ የኢሜል አድሬስ አንድ የአድሰንስ አካውንት ብቻ ነው እንድትከፍቱ የሚፈልገው ዩቲዩብ። ምክንያቱም ብዙ የአድሰንስ አካውንት ባላችሁ ቁጥር ለማኔጅመንት በጣም ስለሚያስቸግራቸው በአንድ ኢሜል አድሬስ አንድ የአድሰንስ አካውንት ብቻ ነው የሚፈቅደው ማለት ነው። አንዳንድ ልጆች 2 ወይም 3 ቻናል ያላችሁ ልጆች በአንድ ኢሜል የተለያየ አድሰንስ የከፈታችሁ ትኖራላችሁ። ያንን የአድሰንስ አካውንት ካልዘጋችሁት በስተቀር ሞኔታይዝ ማድረግ አትችሉም ማለት ነው። ስለዚህ በአንድ ኢሜል አድሬስ አንድ የአድሰንስ አካውንት ብቻ መክፈት አለባችሁ ማለት ነው። እነዚህ የነገርኳችሁን 5 ነገሮች በማስተካከል 100% የዩቲዩብ ቻናላችሁ ሞኔታይዝ እንደሚሆን እርግጠኛ መሆን ትችላላችሁ ማለት ነው። በጣም ቀላል ስቴፖች ናቸው። ቀድም እንዳልኳችሁ እነዚህ ነገሮች አጀስት በማድረግና ሚጻፉትን ዲስክሪፕሽኖችን ወይም ደግሞ አባውት ሚ ፔጆችን በጣም በቀላሉ በመሙላት የዩቲዩብ ቻናላችሁን 100% ሞኔታይዝ ማድረግ ትችላላችሁ ማለት ነው። ማንኛውም ግልጽ ያልሆነላችሁ ጥያቄ ካለ ኮሜንት ላይ አስቀምጡልኝ እመልስላችኋለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ፒስ።